ጣት የሚያስቆረጥሙ ምግቦችን የሚያበስሉ ሮቦቶች ስራ ላይ መዋል መነጋገሪያ የሆነ ነው። ምናልባት በዓላት ሲደርሱ ለቤተሰቦች ቆንጆ ምግብ ባበስላቸው ብሎ አስበው ይሆናል። በዓላት ወቅት አብዛኛው ሰው ጣፋጭ ምግብ ሰርቶ ቤተሰቦችን ስለማብላት ያስባል። ነገር ግን ወደፊት ለሚመጡ በዓላት የተሻለ አማራጭ ሊሆን እንደሚችል ቴክኖሎጂው ሊያግዝ ይችላል ነው የተባለው። ምግብ ማብሰል የሚችሉ የሮቦቶች ጊዜ ላይ ደርሰናል እየተባለ ነው። ጥቂት የማይባሉ የቴክኖሎጂ ኩባንያዎች ለግለሰብም ሆነ ለድርጅቶች ጥፍት ያለ ምግብ ማብሰል የሚችሉ ሮቦቶችን በመስራት ላይ እንደሚገኙ ተነግሯል። ከእነዚህ ኩባንያዎች አንዱ የሆነውና መቀመጫውን ብሪታንያ ለንደን ያደረገው ሞሊ ሮቦቲክስ በሚቀጥለው ዓመት ምግብ አብሳይ ሮቦቶችን ለገበያ ማቅረብ ማቀዱን ገልጿል። በኩሽና ጣሪያ ላይ የሚገጠሙት እነዚህ ሮቦቶች ሁለት ከብረት የተሰሩ እጆች የሚኖራቸው ሲሆን ከእርስዎ የሚጠበቅበት ነገር ቢኖር ምን አይነት ምግብ መብላት እንደሚፈልጉ መናገር ብቻ ነው ተብሏል። እስከ 5000 አይነት ምግቦችን ማብሰል የሚችለው ሮቦት ታዳ የሚያስፈልጉትን ግብአቶች ካሟሉለት በኋላ በፍጥነት መጣፈጡ የተረጋገጠ ምግብ ያቀርብልዎታል ተብሏል። መቅመስ ብቻ ሲቀር መላጥ፣ መክተፍ፣ ማማሰል፣ ጨው መጨመርም ሆነ ሁሉንም ዝግጅቶች ሮቦቱ ማድረግ ይችላል ተብሏል። ይህ የብሪታንያ ድርጅት ታዲያ ሮቦቶቹ የሚሰራቸውን የምግብ አይነቶች ለማዘጋጀት ከታዋቂው የምግብ ማብሰል ባለሙያ ቲም አንደርሰን ጋር አብሮ እየሰራ መሆኑን ገልጿል። ቲም ከአመታት በፊት ማስተር ሼፍ በቢቢሲ የምግብ ማብሰል ውድድር አሸናፊ እንደነበር ይታወሳል። ሮቦቶቹ ታዲያ ቲም ምግቦቹን ሲሰራ የሚያደርጋቸውን ነገሮች በሙሉ በተመሳሳይ መንገድ መስራት እንዲችሉ ተደርገው ተዘጋጅተዋል። እኔ ማብሰያ ክፍል ውስጥ ገብቼ ምግብ መስራት ስጀምር የሞሊ ሮቦቲክስ ኮምፒውተሮች እያንዳንዱን እንቅስቃሴ መዝግበው ያስቀምጣሉ። ከዚህ በኋላ ይህን መረጃ ለሮቦቶቹ ይሰጧቸዋል ይላል ቲም። የድርጅቱ ሰራተኞች የሮቦቶቹ እጆች በትክክል እንዴት መስራት እንዳለባቸውና እንዴት መመጠን እንደሚችሉ ለማወቅ የሚያስፈልጋቸውን መረጃዎች በሙሉ ይሰጧቸዋል። ከዚህ በኋላ ሁሌም ተመሳሳይ የሆነና ጣዕሙ የማይቀያየር ምግብ ማዘጋጀት ይቻላል ነው የተባለው። ሞሊ ሮቦቲክስ የሚያዘጋጀው ምግብ አብሳይ ሮቦት በትንሹ እስከ 150 ሺህ ፓውንድ ወይም ከ9.5 ሚሊዮን ብር በላይ ዋጋ ተቆርጦለታል። ተመሳሳይ አገልግሎት የሚሰጡ ሮቦቶች ከብሪታንያ በተጨማሪ እስራኤልና አሜሪካ እየተሰሩ እንደሆነም ተገልጿል። አሁን ላይ እነዚህ ሮቦቶች ለአብዛኛው ሰው ኩሽና ውስጥ መገኘታቸው የማይታሰብ ቢሆንም ከአመታት በኋላ ቴክኖሎጂዎቹ ዋጋቸው እየቀነሰ መምጣቱ አይቀርም ተብሏል። መሰል ቴክኖሎጂዎችን ከሚጠቀሙ ድርጅቶች መካከል የፈረንሳዩ ፒዛ ሻጭ ድርጅት ፓዚ አንዱ ነው። ይህ ድርጅት የተቋቋመው በሁለት የሮቦት ቴክኖሎጂ መሐንዲሶች ሲሆን እነዚህ መሐንዲሶች ታዲያ ለነሱ ድርጅት በሮቦቶች በመታገዝ ፒዛ በመስራት ይሸጣሉ። በዚህ ድርጅት ሁሉም ፒዛ የመስራት ሂደቶች የሚካሄዱት በሮቦቶች ነው። ደንበኞች ፒዛ ሲያዙ ታዲያ ሮቦቶች በአምስት ደቂቃ ውስጥ የፈለጉትን አይነት ጣፋጭ ፒዛ ሰርተው ያቀርባሉ። ምንም እንኳን ምግብ የማብሰል ስራው በሮቦቶች ይከናወን እንጂ ሮቦቶቹ ፒዛውን ማዘጋጀት የሚፈልጓቸውን ነገሮች በሙሉ የሚያቀርቡላቸው በድርጅቱ ተቀጥረው የሚሰሩ ሰዎች ናቸው። ከዚህ በተጨማሪ ደንበኞችን ከማስገባት ጀምሮ እስከ ማስተናገድ ድረስ ያለው ስራ በሙሉ የሚሰራው በሰው ኃይል ነው። በርካቶች ምንም እንኳን ሮቦቶች አሁን ላይ በትንሽ ደረጃም ቢሆን የሰዎችን ስራ ሊሻሙ ቢችሉም ትላልቅ ሬስቶራንቶችና ሆቴሎች ግን እነዚህን ሮቦቶች የመጠቀማቸው ነገር አነስተኛ ነው ተብሏል። ምክንያቱም መቼም ቢሆን ሰዎች በሰው የተሰራ ምግብ መመገብ መፈለጋቸው አይቀርም። ሰዎች በጥሩም ይሁን በመጥፎ ቢመለከቱት ምግብ መስራት የሚችሉ ሮቦቶች ግን በቅርብ ዓመታት ውስጥ የተለመዱ መሆናቸው አይቀርም። ሰዎችም በዓላት ሲደርሱ እስኪ ይህ ምግብ ስራለን ብለው ሮቦቱን ማዘዝ የሚችሉበት ጊዜ ሩቅ እንደማይሆን አመላካች ነው ተብሏል።